الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، إله الأولين والآخرين، وأشهد أن محمدا عبده ورسوله الصادق الأمين، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، وترك أمته على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك. صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين، أما بعد، فأيها المشاهدون والمشاهدات أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. يتكبراتشو هندي موش توش أباتوش الناتوش. الحمد لله الذي هدانا الإسلام وما كنا لنهتدي لولا أن هدانا الله. ሁልጊዜ አላህን ማስታወስ፣ አላህን መዝከር፣ አላህን ማመስገን የሁልጊዜ ልምዳችን፣ ስራችን፣ ዒባዳችን ሊሆን ተገቢ ነው። አላህ ማመስገናችን ጥቅሙ ለእኛው ነው። የሰጠንን ኒዕማ የሚጠበቅበት፣ ያጣነውን የምናገኝበት ትልቁ የአላህ ውለታ ነው። ይህንን ውለታ መመለስ፣ አላህን ሹክር ማድረግ ቢኩል ማ ነስተጢዕ፣ በምንችለው ሁሉ በምላሳችን፣ በቀልባችን፣ በአካላችን እሱ የሰጠንን ኒዕማ በአጠቃላይ እሱ በሚወደው ቦታ ላይ በማዋል አላህን ሻኪሮች፣ አመስጋኞች መሆን ይጠበቅብናል እያልኩኝ ወደ ተለመደ ፕሮግራማችን እንገባለን። ሁላችንም አላህ እንግዲህ በሰጠን ነገር በኢስላም ተጠቃሚ፣ ባወቅ ነው የምንጠቀም፣ ያላወቅ ነውን ለማወቅ ጥረት ከሚያደርጉት ተደጋጎቹ ሰዎች አላህ እንዲያደርገን እየተማጸን እንጀምራለን ቢኢዝኒላህ። ባለፈው የቀሩ ተወሰኑ ጥያቄዎች ነበሩ። ታችን ሶፊያ ከዱባይ አቅርባው የነበረችው ጥያቄ እናቴ ታማ ነበር። በታመመችበት ሰዓት ሰዎች መድኃኒት በሚል መልኩ ያልሆነ ነገር፣ በሸሪዓ የማይፈቀድን ነገር አምጥተውላት ተጠቅማ ነበር እና በዚህ ሁኔታ እሷ ጥፋተኛ ወንጀለኛ ትሆናለች ወይ የሚል ጥያቄ ነበር ያቀረበችው። እንግዲህ መቼም አንድ ሰው በሚታመምበት ሰዓት መታመም ያለ ነው። መድኃኒት ማድረግም ደግሞ መሽሩዕ ነው፣ ህጋዊ ነው። ህጋዊ የሆነን መድኃኒት ማድረግ ሱና ነው። ነቢያችን አለይሂ ሰላቱ ወሰላም አዘዋል፣ ተጠቅመዋልም። ህዝቦቻቸው ማኑ እንዲጠቀሙ መድኃኒት እንዲያደርጉ ማኑ አዘዋል። አንድ ሰው በሚታመምበት ሰዓት እመም መቼም አንድ ሰው ከታመመ ወደ አላህ ማነው እየተቃረበ ወይንም ማነው እድሜው የሚያልቅበትም አላማ አጋጣሚ የሚሆንበት ጊዜ አለ። አንድ ሰው ሲታመም ወደ አላህ በጣም መቃረብ፣ ወደ አላህ የሚያስወድደውን ነገር ጥሩን ነገርን ለመስራት ጥረት ማድረግ ነው እንጂ ያለበት ወደ መጥፎ ነገር አይከድም። አሎ፣ ሰላም አለይኩም። ተቋርጧል። እና እህታችን የሶፊያ እናት ያለ ማወቅ ከሆነ ሰዎች እሷ እንድትሽር በሚል ዘመድም ሊሆን ይችላል፣ ጓደኛም ሊሆን ይችላል፣ ያልሆነን ነገር ሸሪያ የማይፈቅድ የሆነ መድኃኒት ያላለውን ወይንም ማነው በህክምና በጠቢቦች በዶክተሮች አማካይነት ያልታወቀ የሆነን ነገር ዝም ብሎ እንደሚታወቀው አባ ኪታቡ እየተባለ ኪታብ እየተቀረበ ማን ነው እየታየ እናተ ስም ማን ነው የአባተ ስም እንደዛ እያሉ እየቀበጣጠሩ የሚባል በዱዓ ስም የሚደረጉ ነገሮች አሉ። የዛን አይነት መጠቀም ተገቢ አይደለም። ሰውየው ምንም ይታመም ምን በመሙ ላይ ሰብሮ በሶብር የሚገኘውን አጅር መጠበቅ ነው እንጂ ያለበት ሸሪዓ የማይፈቅደውን ነገር መጠቀም ወይንም ሌሎች ሰዎች እንዲያደርጉለት ጥረት ማድረግ ማዘዝ፣ እሱ ባይችል አሳዝዞ ማነው ማምጣት ተገቢ አይደለም። እህታችን እናቷ ያለማወቅ ከሆነ ካታውቅ ከየት እንደመጣ ህጋዊ ይሁን አይሁን ሳታውቅ ተሆነ የተደረገላት በዛ በተደረገው መድኃኒት ተብሎ በተደረገው ነገር እሷ ተጠያቂ አትሆንም፣ ስላለለችበት ማለት ነው። ፈቃደኛ አይደለችም፣ አንጡልኝ አላለችም። ከመጣ በኋላም ደግሞ ህጋዊ ያለመሆኑን ህገወጥ መሆኑን ማነው አላወቀች ከሆነ አጥፊያ አይደለችም። ግን አውቃ ሰዎቹ ማነው የት እንዲያመጡት መድኃኒት በሚል ስም
ከየት ቦታ እንደመጣ እነማን እንደሆኑ እያወቀች ከሆነች የጥፋቱ ተጋሪ ናት። በወንጀል ላይ ተባባሪም ያው ተባባሪ ነው፣ ያመጡትም ሰዎች እሷም ማኑ በመቀበሏ ጥፋተኛ ነው የምትሆነው። ተውባ ያስፈልገዋል። ያለች ከሆነች ሙታም ከሆነ ከች በኩል የሚጠበቀው ዱዓ ማድረግ አላህ ይቅርታ እንዲላት እንዲምራት ዱዓ ማድረግ ነው። መቼም የሚጠበቀው ከማንኛውም ሰው ዱዓ ነው የሚጠቃሚው ነገር። ሄሎ፣ ሰላም አለይኩም። ወአለይኩም ሰላም። መርሐባ። ጥያቄ ነበረኝ። እሺ፣ ማለበን ሩቀያ ከሱዳን። መርሐባ ሩቀያ። ወላሂ ስለ ወለዱ ሴቶች ልጠይቅ ፈለኩት እና 40 ቀን እስከሚሞላን መቃብራችን ክፍት ነው፣ ክፍት ነው ይጠብቀናል ይላሉ። ከዛ 40 ቀን እስከሚሞላን መቃብራችን ክፍት ነው ይላሉ። ምኑ 40 ሲሞላ? 40 ቀን እስከሚሞላት ከወለደች በኋላ 40 ቀን እስከሚሞላት ቀብሩ ክፍት ነው። አዎ ቀብራችን ክፍት ነው። እዛ 40 ቀን ሲሞላቸው ያሲን እናስቀራ ይሉና እዛም በኋላ ይዘጋል ይላሉ። እንደዛ ካልሆነ አይዘጋም ይላሉ። ይህ እንዴት ይታያል? እንግዲህ አባባል እንደው ደመቅ ብሎ የሚታወቅ ነገር ነው። ወላሂ አሁን እኛ ኢጃዛ ቤት እንደዛ አለ እና በዚህ ያኔ እኔ ግራ ገብቶኝ ነው እስኪ ልጠይቅ ብዬ ጠየቅኩኝ። ኸይር ኢንሻአላህ። ለመጀመሪያ ጊዜ እየሰማሁን ነው። መርሐባ ነው አለ። ሌላ አለሽ? ወላሂ የለኝም። ጀዛክላ ኸይር ር ነው። እና እህታችን የሶፊያ ያው በእናቷ በኩል የተደረገውን ነገር ያለማወቅ ከሆነ ጥፋት የለባትም፣ አውቃ ከሆነች የጥፋቱ ተጋሪ ናት። ካለች ተውባ እንድታደርግ መምከር ማስተማር ነው። ሙታም ከሆነ ዱዓ ማድረግ ነው፣ አላህ እንዲምራት ወንጀሏን። ሌላ ሁለተኛ ጥያቄዋ ጓደኞች ነበሩኝ፣ እሳቸው አጠገብ ማን ነው ለመሄድ ፍቃደኛ አይደለሁም። በመሄድበት ሰዓት የተለያዩ ነገሮች አግባብ ያልሆኑ ነገሮችን ማን ነው ሰው ማማት ብዙ ነገሮችን ስለምሰማ ለዛ ሽሽት ስል አልሄድም፣ ግን አንቺ ለምን አትመጭም? ይሄ እኮ ዝምድና እንደ መቁረጥ ይታያል እና ለምን ትቀር ያለሽ እያሉ ይሉኛል። በይ ጥፋተኛ እሆናለሁ የሚል ጥያቄ ነበር ያቀረበችው። እንግዲህ ከመቅረቱ በፊት እሳቸውም መጎዳታቸው ለአንቺ ጥሩ አይደለም። ረሱሉ አለይሂ ሰላቱ ወሰላም አንድ ሰው እንግዲህ መጥፎ የሆነን ነገር ያየ መጥፎ ነገር ማስወገድ ያለበት ተብሏል። ሂደሽ ለማስወገድ የምትችይ ከሆንሽ ቢያንስ የሚቀንሱ እንኳ ቢሆን ተውን ይሄ ነገር ማነው አይበጃቸውም ሀራም ነው ብሎ ማነው መናገር፣ ከዛ በኋላ ብዙ ጥረት አድርገሽ ሞክረሽ እምቢ የሚሉ ከሆነ ያው ያለው አማራጭ መቅረት ነው። ጥፋተኛም አትሆንም ይህም በማድረግሽ ዝምድና ቆረሽ ዝምድና አላቀጣሽም ተብሎ የሚያስብል አይደለም። ማንኛውም ሰው ቢሆን እንደ ሰው ጥፋት ላይ እየዘወተረ በጥፋት ላይ ማን ነው እያለ እኔን መሰለኝ እኔን ታልመሰልክ ማን ነው ዝምድና ቆረክ ዝምድና መቁረጥ ደግሞ ወንጀሉ ከባድ ነው እያለ ቢያስፈራራ ይሄ ተገቢ አይደለም። እሱም አላህን ሊፈራ ይገባዋል። የዝምድናን ሀቅ ማን ነው እንደ ማወቁ ሁሉ ሰዎችን ደግሞ ማባት የሰዎችን ስጋ ማን ነው መብላት ሀራም መሆኑን ተገንዝቦ መራቅ ይኖርበታል። ማንኛውም ሰው ወንድም ይሁን ሴት ሪባ ትልቅ ጥፋት ነው። ሚነል ከባኢር ትላልቅ ከሚባሉት ማነው ጥፋቶች ትልቅ ማነው ወንጀል አላህ በቁርአን ላይ አስከፊ በሆነ መልኩ ያስቀመጠው ነቢያችን ዓለይሂ ሰላቱ ወሰላም ግልጽ በሆነ መልኩ ማነው አሻሚነት በሌለው መልኩ ትርጉሙንም አስቀምጠው ነግረውናል። ሪባ የሚባለው ነገር አንድ ሰው የሰራውን በአካሉ ላይ ያለበትን ደካማ ጎን በሌለበት ቦታ ማንሳት ነው። የሌለበትን ነገር ማነው ከሆነ ቡህታን ነው በሚል በግልጽ አስቀምጠውልናል። ስለዚህ ጓደኞችሽን ልትመክሪያቸው ልታስተምሪያቸው ይገባል። ወንዶችም ሀከዛ የማይመለስ የሆነ አካል ከሆኑ ያለው አማራጭ ከእሳቸው ጋር ያለውን ግንኙነት ማቋረጥ ነው። ሄሎ፣ ሰላም አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። መርሐባ። ጥያቄ ነበረን። መርሐባ ልበል። ፋጡማ እባላለሁ። መርሐባ ፋጡማ። ባለቤቴ ወደ ኢትዮጵያ ገብቶ ነበረ። እሺ። ያው ከገባ አመት ከምናምን ነው። ያው ሰውን ወደዚህ ለመመለስ ሞክሮ ነበር። ድምጽ የተሰማ አይደለም። እሺ። ወደ ሳውዲ ለመመለስ ባህር ዳር ደርሶ ማለት ነው። ያው
ደውሎ ነበረ ያው እስከ ዛሬ አመት ከግማሽ ይሆናል ያው ድምጹንም ምንም አልተሰማም እንዲሁ ቤተሰቡንም ብጠይቅ ያው ወደዛ አልተመለሰም። የሰማ ነው አናቅም አሉ። ቤተሰቦቹ ማነው ተዝሆቷል እሄዳለሁ ብሎ አናቅም አሉ። እሱ ራሱ ደውሎ ነበረ ባዳ ከደረሰ በኋላ በባህር ለመሄድ ነበር። አዎ እሺ። እና አሁን ችግሩ ምንድን ነው? አሎ ስልኩ ተቋርጧል። ሌላ ቀርቦ የነበረው ጥያቄ ወንድም ሰዒድ ምን ሱዳን ሄሎ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። መርሐባ ሸጥያ የነበረኝ እሺ ማለበል ከቢር ዳው ከሰዳራቤ ሰዒድ ከቢር ዳው ከቢር ዳውት ኸድር መርሐባ ጥያቄ ሻሃዳ አርጎ ሞተና ሻሃዳ ታረገ ሞተ ምንድን ነው ልዩነት ማለት ነው? ምን ሻሃዳ አሁን ለምሳሌ መጨረሻ ላይ አድነት ወጣ ላይላ ብሎ ሞተና ለሻሃዳ ታረገ ሞተ ሻሃዳ ሳያረገ ሞተና ያደረገ ሰከራተ ለመፍረጅ ያለ ማለት ነው ልዩነቱ ምንድን ነው ማለት ሻሃዳ ታረገ ሞተ ጃንም ገበ ወይስ እንዴት ነው? ሳያደርግ ተቀረ ሳያደርግ ተቀረ ድሮ ሙስሊም ነው አይደል? እሱ ምስል ነው። እንሻአላህ እናያለን። ሌላ ጥያቄ አለኝ። መርሐባ ሶስት ወንዶች ሆነ ሁን ለምሳሌ መፈየት ተሰጣቸው እና ጎን ለጎን ሆኖ ሶስቱም ሊሰግዱ እንድትቻል ይታያል። ሶስቱም ወንድ ናቸው አሰጋጅ ወደ ፊታቀርም ሶስቱም ተርታ ቢሰግዱ እንድትቻል ይታያል። ሶስቱም እንዲና አገባኝም ሶስት ወንዶች እየሰገዱ በጀማ በጀማ ሶስት ወንዶች እየሰገዱ ወይም ሶስት ወይም አራት በተደረጋል ተቆርጦ አንድ ወደፊት አልቀደም ሶስቱም በሰርታ ናቸው ማለት ነው። ይህ እንዴት ይታያል ማለት ሶስት ሰዎች በጀማ ቢሰግዱ ነው? ሶስቱ አራት ሰው በጀማ ተርተበ ነው ማለት አሰግድ ወደፊት አይቀድም ቦታ ላይ ኖራቸው ማለት ነው ቦታ ጠቧቸው። ዋናው ጀማ ማን አምልጧቸው ነው ሶስትና አራት የሆኑት ለምንድን ነው? እና አንዱ ለምሳሌ አንድ መስጊድ ተሄዱ ስ ሲሰግዱ ቦታ ጠቧቸውና ሶስት ይሆናሉ። ሶስት ሆነው መስገጃው አንድ ነው ወደፊት አንድ የሚወልቅ ለማለት አይመቸውም አይበቃም ቦታው ሶስቱን ተርታ ቢሰግዱ ብቻ። አላህ ኸድር ግልጽ አልሆነልኝም። ሶስት ሆነው የሚሰግዱት ከዋናው ጀማ ተለይተው ነው ወይስ በምን መልኩ ነው? ና ለምሳሌ እየሰፈር ለሆነው እየመንገድ ለሆነው ሶስቱ መራቸው ሆኑና መስገጃው ላይ በቃቸው ይችላል። ሶስቱ አራቱ መለዳ ከሆኑ በቃቸዋል ወደፊት ለመቅደም አንዱ አይመችም አንዴት ይታያል ወንዴት ይታያል ምት በጀማ መስገዳቸው ነው በጀማ መስገዳቸውማ ችግር የለውም። ግን አንድ ነው ወደ ፍታር ቀደም መደዳ ናቸው ሁሉም ባንደጋ አስተጋጁ ወደ ፍታር ቀደም ግልጽ አልሆነልኝ والله انا አራቱ ማን መደዳ ናቸው አስተጋጁ ወደ ፍታር ቀደም አንድ ጋር ይሰግዱ ማከለ ሆሞ አንዱ ወደ ፍነት ቀደም ማለት ነው ኢማሙ ተቀደም ኢማሙ ተቀደም ማለት ነው ናሙን ተከተለው ትሰግዱ መስቡቅ ሆነው እሱ ትጨርስ እንደገና ነው ለአንድ ጋር አንድ ጋር አራቱም ከነማ ማረከናቸው አራቱም መደዳ ይቆሙ ማለት ነው። አራቱም ባንድ እንዴት ቆሙ? በተራ በቃቸው ቀርቶ ማን አራቱም ባንድ ከነማ ማረከ ሆነው ቆሙ ይሄን ልስተ ኢንሻአላህ ስናያለን ግልጽ አልሆነልኝም። ሄሎ ሰላም አለይኩም። ወአለይኩም ሰላም መርሐባ እንዴ አለ እንዴ ሌላለሽ ሌላ ደሞ አንድ ጎድኛ ያለች በጣም ወደው ከዛ እሷ ደሞ አሁን ይሄን እንትን ነው ማለት ነው ከኔ ጋር ትቆጣለች ወይ አንድ ነገር ትላለች ከኔ ጋር ትጣላለች እኔ ምን ማድረግ አለብኝ እንደዚህ ነው ሲመጣ ምን ማድረግ አለብኝ ብዬ ነው ማለት የሚያጣላችሁ ነገር ምንድን ነው? አሁን ቁርአን ምናምን እናያለን ቴሌቪዥን ማለት ነው። እሺ ከዛ በዛ ምክንያት ትጣላለች ከኔ ጋር እሷ ሙዚቃ ፊልም ምናምን ትወዳለች
ደግሞ እንደዚህ አይነት በቃ አንዳንዴ እናያለን ብዬ ከኔ ጋር ትጣላለች። በቃ ሶስት አርባ ቀን አንድ ሳምንት ከኔ ጋር ትጣላለች። በቃ ግን አብረን ነው የምንሰራው። እንደ ስራ ለቅቄ መውጣትም እንደ በጣም ከባድ ነገር ነው። በቃ ትመክራትም አትመለስም። በቃ ከዛ በኋላ አንድ ሳምንት ሁለት ሳምንት ከኔ ጋር ትቆጣለች። በቃ ትናደደ። ከኔ ጋርማ አታውራም። እንደዚህ ነው በቃ። አኮርፋለች ማለት ነው። አይ ኸይር እንሻአላህ። እና ነው ያለሽ ተደጋለኝ። ባረከላሁ ፊክ። ጀዛከላሁ ኸይረን። እንግዲህ ወንድም ሰዒድ ሚስት እንግዲህ የባሏን ትእዛዝ ማንሳት በኸይር ሲያዛት በማንኛውም ነገር ወሕይ የሆነ ነገር ትእዛዟን ማንሳት ግዴታ ነው። ተሱ በኩል የሚፈለገውን ነገር ደግሞ እሷ የምትፈልገውን ማሟላት፣ ልብሱን፣ ጉርሱን፣ ሁሉን ነገር ማሟላት ከወንድ ይጠበቃል። ከዛ ውጭ ማን ነው እኔ እናት ትታዘዝም ለእናቷ ነው የሚለው እናቷ ምን እያለች ታዛታለች? በመጥፎ ነው የምታዛት? ያንተን ትእዛዝ እንዳታነሳ ከምን አኳያ ነው? ይሄ መታወቅ አለበት። እንግዲህ አንዴ መቼም የእናትም ሀቅ አለ፣ የባልም ሀቅ አለ። የሁለቱንም ሀቅ ማነው መጠበቅ ግዴታ ነው። የሁለቱንም ሀቅ የእናቷንም ሀቅ መጠበቅ ግዴታ አለባት፣ የአንተንም ሀቅ መጠበቅ ግዴታ አለባት። ባልና ሚስት ከሆኑ ድረስ እስከ ሁለት ሰዎች፣ እሱም የእሷን ቤተሰቦች ማክበር፣ እሷም የእሱን ቤተሰቦች ማነው ማክበር መውደድ ይጠበቅባቸዋል። ውዴታ ማነው ቢታጣ ባይገኝ መከፋፋትና በመጥፎ ነገር ማን ነው ማዘዝ ማስከፋት ተገቢ ነገር አይደለም። የዚህ አይነት ችግር ማን ነው ያለባት ከሆነች ማን ነው እናቲቱ ትዳራችሁ ላይ ጠለቃ በመግባት ችግር የምትፈጥር ከሆነች እሷን ማን ነው ማስመከር፣ አንተ ማን ነው መምከር ከቻልክ በዛ መልኩ እንድትስተካከል ሚስትህም ትክክለኛ እንድትሆን ትእዛዝህን እንድታነሳ ማን ነው የማድረግ እንግዲህ ምክር የመስጠት ግዴታ ነው ያለው። መቼም አንዲት ሴት ባኑ በምታመጽበት ጊዜና አላህ በቁርአን ላይ ራሱ ያስቀመጠው የመጀመሪያው ማነው ምክር ነው የሚሰጠው። ተዛ ምክር ማይመለሳት ከሆነ የተወሰነው ጊዜ ማነው ገለል ማለት በማኩረፍ ያም ውጤት የሚያመጣ ማነው ከሆነ በጥቂት በመምታት በመግረፍ ትመለሳለች ተብሎ ማነው የሚታሰብ ከሆነ እስከዛ ድረስ ማነው የሚከድበት እርምጃ አለ። ያንን ሁሉ ማነው መጠቀም ማነው ይችላል ባል ያ ሁሉ ውጤታማ ማነው የማይሆን ከሆነ ግን ውጤት የማያመጣ ነገር መቼም አይሰራም። ያለውን አማራጭ በጓደኛ በማስመከር በራስ ማነው መምከር ያ ሁሉ የማይሳካ ከሆነ ያለው ትእዛዟ ማነው የምትጥሰው ነገር ከባድ ከሆነ ከዲን ጋር የማይሄድ ከሆነ ከዛ በኋላ ያለው የራስ የወንድ ምርጫ ነው። ፍቺ የሚባለው ነገር በወንዱ እጅ ያለ ነው፣ በሴቷ አይደለም ያለው። ሴቷ ማኑ ባልዮ እንደዛ ሆኖ ማኑ ቢያስቸግራት እሷም ራሱ ማኑ ፍቺ የመጠየቅ እና የመፈታት እድል አላት። ባል ደግሞ በራሱ በእጁ ስለሆነ ፍቹ ማትመለስ ከሆነ የመጨረሻ አማራጭ መቼም ፍቺ ነው ያለው ነገር። ሁልጊዜ ማኑ እየተበሻሸቁ እየተጣሉ እሷም ሀቅህን ማኑ ትታጓድል፣ አይ እንዴት አደረገች ብለህ አንተም የእሷን ሀቅ ማትጠብቅ ማኑ ሲሆን ያው የተጓዳችሁ ማኑ ስለምትሄዱ ጥንቃቄ መደረግ ይኖርበታል የሚል ነው። ሌላ ወንድም አሊ አቅርቦት የነበረው ጥያቄ አንዳንድ እናቶች ወደ ጠበል ማን ነው እየሄዱ መድኃኒት ምናምን በሚል መልኩ ያን ነገር ማን ነው ይጠቀማሉ። አንዳንድ ጊዜ ደግሞ እንደ አጋጣሚ ማን ነው ይሽራሉ እና ያ ነገር እንዴት ይታያል ነው። እንግዲህ መድኃኒት የሚባለው ነገር በዶክተር የተረጋገጠ ወይንም ባህል መድኃኒት በሚባል ታዋቂ ማን ነው በሆኑ ሰዎች የሚደረጉ መድኃኒቶች ነው መሆን ያለበት እንጂ ጠበል እንትና እየተባለ ይሄ ከእምነት ጋር የተያያዘ ነው። ወደዛ ሙስሊም የሆነ ወንድ የሚሆን ሴት መሄድ የለበትም። እንደ አጋጣሚ አንዳንድ ይሽራሉ ለሚለው መሻራቸው ትክክለኛ መሆኑን አያመላክትም። ይሻሩም አይሻሩም መጀመሪያ መከድ የለበትም፣ ሐራም ነው፣ ሊመከሩ ይገባቸዋል። የሚሄዱ ሰዎች ማኑ ነከሌ ማኑ ህዳ ማኑ ሻረች አይደለም ወንጭ አንቺ ስለምን አትሄጂም ቢባል የዛች ሴት ማኑ መሻር አላህ ነው እንጂ ያሻራት ማነው ጠበሉ አይደለም። እንደ አጋጣሚ ሆኖ ያ ነገር ሐላልነቱን አያመላክትም። ሊመከሩና ሊገሰጹ ይገባቸዋል። እምነት ነክ የሆነ ነገር አቂዳ የሚያበላሽ ነገር መሰራት የለበትም። አንድ ሰው በሚታመበት ጊዜ እንደውም ወደ አላህ በጥሩ ነገር መቃረብ ነው እንጂ ያለበት ወንጀለኛ መሆን የለበትም የሚለው ነው የማቀርበው። አላሁ አለም። ተከብራቸው ወንድሞች እህቶች፣ ከረፍቱ በኋላ እንገናኛለን። ለቀሩት ጥያቄዎች ከተጠረቁ ጠብቁን። Oh, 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 oh
بسم الله الرحمن الرحيم يتكبراتكم عندما تشتوش كرفتو بحالة تغنيتنان تاكين رقيا كرفتو تياكي من السودان قرمي من هذا التاياكنو عجبنا قرنو وشمي صوف انقريش يميلو وين ميميا من البتنقر بزنا قرو تشارلو يعلم عواق وينم بقدير لشنت ሴቶች በሚወልዱበት ጊዜና እስካር ባቀን ድረስ ቀብራቸው ክፍት ነው ክፍት ይሆናል ይባላል ስለዚህ 40 ቀን ከሞላቸው በኋላ ቁርአን ያሲንን ማኖ አስቀርቶ ማዘጋት ይኖርባቸዋል የሚባል ነገር አባባል አለ እና ይሄ እንዴት ይታያል የሚል ነው እንግዲህ ሴቶች በሚወልዱ ጊዜና መቼም እንደሚታወቀው ንፋስ የሚባል አራስ ደም አለ 40 ቀንም ድረስ ሊቆይ ይችላል ተዛም ሊጨምር ይችላል ተዛም ባነሰ በአንድ ቀን በሁለት ቀንም ሊቋረጥ በአንድም ቀን እንዲያልቅም ይችላል በዛ እንግዲህ ራስን ይቻላል አህካም አለው ሶላትን መስገድ የሚከለከሉበት ከባለቤቶቻቸው ጋር ግንኙነት እንደዛ ያሉ አህካሞችን መከልከል እንጂ ቀብራቸው ይከፈታል ይዘጋል የሚባል አባባል ቀብር አንድ ሰው ታይሞት ማነው ቀብሩ አስቀድሞ ይቆፈራል መጀመሪያው ቀብሩ ይከፈታል የሚባለው አባባል ራሱ ተገቢ ነገር አይደለም አንድ ሰው ቀብሩ የሚከፈተው ወይንም ማን የሚቆፈረለት ከሞተ በኋላ ነው ይሄን አባባላቸው እስከ 40 ቀን ድረስ እንግዲህ ለሞት የተዘጋጀች ናት ወደ የሞት አፋፍ ላይ ነው ያለችው የሚል አስተሳሰብም ከሆነ ተገቢ አይደለም እንደውም ደህና ወልዳ ታበቃሽ በኋላ የሚያሰጋው ማን ነው በመትወልድበት ጊዜና ነበር ብዙ ጭንቀና ስጋት ያለው ያንን ካለፈች በኋላ አንድም ቀን ሁለት ቀን አልበቃ ብሎ ደግሞ እስከ 40 ቀን ድረስ ቀብሩ ክፍት ነው ተዛ በኋላ መዘጋት ያለበት የተቀራ ያሲን የተቀራ ካል ተዘጋ አይማን ነው ክፍት እንደሆነ ይቀመጣል የሚል አባባል ምንም መነሻ መድረሻ የሌለው አባባል እንደሆነ ነው የሚያማቀው ይሄንን ሸሪዓ የሚደግፈው ነገር አይደለም አንድ ሰው መልካም ስራን ማን ነው መስራት እንጂ ለቀብር ማን የሚያገለግለው ነገር ወንም የዛ አይነት ማን ነው እምነት ማን ነው በልብ ላይ ማን ነው ማሳደር በጣም የከፋ የዘገነነ የሆነ እምነት ነው የዋቂዕ ነገር ነው የሚታይ ነገር ነው ማን ነው ቀብር ሰዎች ቀብር የሚቀበሩት ወይንም የሚቆፈረላቸው የሚከፈተው ሲሞት ነው ገና ሳይሞት ማን ነው ስለወለደሽ ማን ነው ቀብሯ ይከፈታል የሚለው እምነት ተገቢ አይደለም ይሄን አይነት አስተሳሰብ ያላቸው ሴቶች ወንዶችም ካሉ ማንኛውም ሰው ሊመከር ይገባዋል የሰው ልጅ ማን ነው ማንኛውም ነፍስ መቼ እንደምትሞት የት እንደምትሞት ማን ነው እንደማናውቅ አላህ በቁርአን ላይ ማን ነው ነግሮናል ላ ተድሪ ነፍሱን ማዛ ተክሲቡ ገደን ወማ ተድሪ ነፍሱን ቢአርዲን ተሞት አንዲት ሴት አራስ ስለሆነች ማን ነው ትሞታለች አይባልም በርጉዝ ላይ ከሆነች ትሞታለች አይባልም ሞት የሚባለው ነገር መቼ እንደሚመጣ ማን ነው አይታወቅም የት እንደሚመጣ አይታወቅም መዘጋጀት ተውብ አድርጎ በخير ስራ መቀበል ነው ያለብን የሚለው ማስቀመጠው አላህ አለም ሄሎ ሰላም አለይኩም ሄሎ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ጠያቄ ነበር مرحبا ማለ በላንዴ ከማል ከሱዳን مرحبا ከማል ዲምጽ ነገር አለ እዚጋው ካንደል ካንደል ማሃባ ያ አንዲት ልጅ ነበረች አረብ ሀገር ናት አባ ልታገባ ነበር ጋብቻ እና ያው አባቷን ማግኘት አልቻለ አባቷን ማግኘት አልቻለችም ድምጹን ዝጋው ስልኩን እንድንሰማማ ውጭ ነው ያለችው ለማግባት ፈልጋ ወልዩ አረብ ማግኘት አልተቻለም ነው አሎ ከማል እንደማችን ከማስ ተቀርጧል ለላታችን ፋጡማ ያቀረበችው ጥያቄ አሎ አሎ مرحبا አሎ مرحبا ከማል ነህ አይ ከማል ነኝ እሺ እና ልጅቷ አባቷን ማግኘት ስላልቻለሽ
የእናቷ ቤተሰብ አለ። እሷም እሱ የእናቷ ቤተሰብ አጎቷ ሙከራ ማግባት ትችላለች ወይ? ግዴታ አባቷ ማግኘት አለበት። ማለት ያልተገኘበት ምክንያት ምንድን ነው? በአሁኑ ሰዓት መቼም የትም ቦታ በስልክ ምናምን መነጋገር ይቻላል። ርቀት ስላለ ሰው ስላላገኘች ነው። ስልክ ገጠር ስለሆነ ስልክ ስለሌለ ነው እንደዚያ ያለች። እዚህ ያለው በእናቷ በኩል ያለ ዘመድ ነው? አዎ፣ በእናቷ በኩል ነው። እሺ፣ አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላህ። ሌላ አለ? ሌላ የለኝም። ወአለይኩም ሰላም ወራህመቱላህ ወበረካቱ። ሱዳን የነፍ ጥያቄ እንድጠይቅልህ አስፈልጋለሁ። እሱ አረበኛ አማርኛ ስለማችል ጠይቅልኝ ብላ ነው። አሎ፣ ይዋ ይዋ ማክ ናልበል። ሩቀያ መርሐባ። አሁን የምጠይቀው ሱዳን የጠይቅልኝ ብላ ነው፣ እሷ አማርኛ ስለማችል። እሺ፣ መጀመሪያው እሷ የሻህርን ያኒ የሁለት ወር ህፃን እንትን ብሏታል፣ አስወርዷታል። አስወርዷት በራሷ ነው በታማ ነው? በመታመም ነው። አይ እሺ። እና ደግ የውም አልቂያማ ለእሷ ሸፋ ይሆንላታል። የሁለት ወር የሁለት ወር ነው። አይ መርሐባ። ሁለተኛው ደግሞ ባሏ ከኔ ጋር ተስማምተሽ ተመችቶሻል ወላ አልተመቸሽም? ካልተመቸሽ እንቲ ጣልጋ ያኒ ተፈትተሻል አላት። እሷ ደግሞ አልተመቸኝም አለችው። ይሄ ፍቺ ይወድቃል ወላ አይወድቅም? እንዴት አላት? ሚስቲቱን ባሏ ምን አላተኝ? ከእኔ ጋር ተመችቶሻል፣ ትዳሩ ቤቱ ተመችቶሻል አላተኝ። ከዛም በኋላ እኔ አልተመቸኝም አለችው። ካልተመቸሽ አንቺ ተፈትተሻል አላተኝ። ይሄ ፍቺ ይወድቃል ወላ እንዴት ነው? አልተመቸሽም ፈትቸሻል ማለቱ ነው? አዎ፣ አንቺ ከተመቸሽ እሺ ኑሪ፣ ካልተመቸሽ ደግሞ ተፈትተሻል አላት። እሷ ደግሞ አልተመቸኝም አለችው። ኸይር ኢንሻአላህ እናያለን። ሽክራ ናረከላሁ ፊኪ። ኸይር ነው። ታችን ፋጡማ ያቀረበችው ጥያቄ ያው ባልቴቤቷ ወደ ሀገር ቤት ማን ነው ከገባ በኋላ እንደገና ለመመለስ ባህር ከደረሰ በኋላ ኸበሩ ጠፋ የሚል ጥያቄ ነበር ያቀረበችው። ስልኳ ተቋርጧል። እንግዲህ ምናልባት ስለ ጠፋ እፈታለሁኝ አልፈታም የሚል ከሆነ መጠበቅ አለበት። እርግጠኛ ሆኖ ማን ነው እሱ ወይ ባህር ገብቶ በባህር ማን ነው ሞቷል ወይም በሙንገር ላይ ማን ነው በውሃ ጥም የሚሆን በምን በተለያዩ መቼም አደጋ እያጋጠመ ነው ያለው። ያ ነገር እርግጠኛውን እስከምታውቂ ድረስ መጠበቅ ግዴታ ነው። እንግዲህ አመትም ያስጠብቅ ሁለትም አመት ይሁን መረጋገጥ አለበት። አንድ ኑር አለ ወይም ማን ነው ሞቷል የሚለውን እርግጠኛውን ኸበር እስከምታገኝ ድረስ መሶበር ይጠበቅብሻል የሚል ነው ማስቀምጠው። አላሁ አለም። ሌላው እንዲሁም ከድር ያቀረበው ጥያቄ አንድ ሰው በሚሞትበት ጊዜና ሸሃዳ ወይንም ላኢላሀ ኢለላህ ብሎ ማነው መሞትና ያላለ ሰው ልዩነቱ ምንድን ነው የሚል ጥያቄ ነበር ያቀረበው። እንግዲህ ሸሃዳ ወይንም ከሊመቱ ላኢላሀ ኢለላህ የሚለውን ቃል መንካነ አኺሩ ከላሚህ ላኢላሀ ኢለላህ ደኸለ ልጀና ብሎ ነቢያችን ተናግረዋል። ጥሩ ነገር ነው። በዛን ሰዓት አስታውሶ ተልቂንም እንዲደረግ እንግዲህ የነቢያችን ሱና ነው። በአካባቢ ያለ አስታማሚ የሆነው ሰው እዛ ደረጃ በሚደርስበት ሰዓት ማመላከት፣ አጠገቡ ላኢላሀ ኢለላህ የሚለውን ቃል በማሰማት ጥሩ ነው። ያንን ተቀብሎ ያለ ጀነት እንደሚገባ ነቢያችን ተናግረዋል። ታይል ደግሞ የሞተውስ እንዴት ነው የሚለውን በተመለከተ ድሮ የነበረበትን እንግዲህ የሚታየው ሙስሊም ከሆነ ሙዋሒድ እስከሆነ ድረስ ጥፋት እንኳ ቢኖርበት ተጥፋቱ ያልተውበትም ከሆነ የመጨረሻ መቼም የጀነት ነው። ሙስሊም የሆነ ሰው በጥፋቱ ማኖ ተቀጥቶ ወይንም ቢሸፋቴ ሻፊዒን ሽምግልና ማኖ ተገብቶለት በነቢያቶች በጓደኞች በተለያየ ሊቀርለትም ይችላል። ሳይቀርም ተቀረ የጥፋቱን ያህል ማኖ ተቀጥቶ ማንኛውም ሙዋሒድ የሆነ ሰው ተሳት እንደሚወጣ መረጃዎች አስቀምጠዋል። ማለቱ ግን
በጣም አርጎ ኺታሙ መጨረሻ ያማረ መሆኑን ያመላክታል። ጥሩ ነገር ነው። ሳይል ሞተው ደግሞ አልተቀበለም ላኢላሀ ኢለላህ አላለምና ሲሞት ሙስሊም አይደለም ወይንም እስልምና ወጥቷል እንደዛ የሚባል ነገር አይደለም። ያለውም አላለውም እኛ ዘንድ ሁሉም ማነው እኩል ነው። ታጠባል፣ ይሰገድበታል፣ በአግባቡ ማነው ይሸኛል። እና በዛ መልኩ ነው የሚታየው ነው ምለው ውሃ አለም። ስለ ሶላተል ጀማዓ የሚል ጥያቄ አቅርቦ ነበረ። ሶስት ሰዎች አራት ሰዎች እያለ አልገባኝም፣ ስልኩ ተቋርጧል። ሌላ ወንድም ዑስማን አህመድ ያቀረበው ጥያቄ በምንኖርበት አካባቢ ሙስሊም ያልሆኑ ሰዎች ይኖራሉ። ሙስሊም ላልሆኑ ሰዎች ጥሩ ነገር ማን ነው መዋል፣ ገንዘብም ሆነ መስጠት፣ ማንኛውም ነገር እንዴት ይታያል? ሰዎች ማን ነው አይፈቀድም ይላሉ የሚል ነው ያቀረበው። እንግዲህ መስጠት ኸይር መዋል ለማንኛውም ሰው ለሰው ልጅ ቀርቶ ለእንስሳ እንኳ ኸይር መዋል አጅር ያስገኛል። ፊኩል ከቢድን ረጥበትን አጅሩን ያቱ ነቢያችን አለይሂ ሰላቱ ወሰላም ህይወት ባለው ነገር ሁሉ በአጠቃላይ አጅር አለው ሰዋብ አለው ብሎ ተናግረዋል። ስለዚህ ሙስሊምም ያልሆነ ሰው ተሸግሮ ታርዞ ተርቦ ተጠምቶ ማን ነው እያየ ነው ዝማት የለብንም። ልናበላው ልናጠጣው ልናለብሰው ማን ነው ተገቢ ነው፣ ኸይር እናገኝበታለን። ዳዕዋም ልናደርግለት ማን ነው ተገቢ ነው። ለዛው ተነሳስተን ወደ እስላም የሚመጣበትን ጥሪ ማድረግ በማንኛውም ሰዓት ዳዕዋ አስፈላጊ ነው፣ ግዴታችን ነው። ወልሐሲል ሙስሊም ላልሆኑ ሰዎች መልካም አይዋልላቸውም የሚል አባባል ከሆነ ይሄ ቦታ የለውም። መልካም መዋል አስፈላጊ ነው። አላህ እንደውም አዞናል አንተበሩሁም ላ የንሀኩም ላሁ አን ለዚነ ለም ዩቃትሉኩም ፊ ዲን ወለም ዩክሪጅኩም ሚን ዲያሪኩም በሚለው ቁርአናት ላይ በእናንተ ላይ ምንም ተጽዕኖ ማነ ያላመጡ እናንተን የማይዋጉ ከሀገር ያላባረሩ ማነ በሆኑ ሰዎች ላይ መልካም ብትውሉላቸው ጥፋተኞች አይደላችሁም አትከለከሉም ብሎ አለ አላህ። እንደውም መልካም እንድንውልላቸው የሚያመላክቱ መረጃዎች አሉ እና መልካም መዋል እንችላለን። የማይቻለው ዘካ ማን ነው አይሰጥም። ሙስሊም ላልሆነ ሰው ዘካት አልማል አንድ ሙስሊም የሆነ ሰው ዘካውን ማን ነው አውጥቶ መስጠት ያለበት ሙስሊም ለሆነ አካል ነው እንጂ ሙስሊም ላልሆነ መስጠት አይፈቀድም። ተዛ ውጭ ያለ በጥሬ ገንዘቡ ማን ነው አውጥቶ ማን ነው ልብስም ሰጠ ገንዘብም ሰጠ የተበሰለም እህልንም ሰጠ ፈለገው ነገር አጅር ያገኝበታል ተጠቃሚ ነው የሚሆነው የሚለውን ማስቀምጠው አላሁ አለም። ሌላ እህታችን ያቀረበችው ጥያቄ ስለ ሲጃራ በተመለከተ ሁክሙ ምንድን ነው የሚል ነው። እንግዲህ ሰጃኢር እና እሳቸውን ማነው የመሳሰሉ ሺሻ፣ ቲምባክ ማነው እንግዲህ በአፍ የሚጎረሳለ ከንፈራ የተለያዩ የሰው ልጆችን ማነው አካልንም የሚጎዱ ገንዘብን የሚጎዱ ነገሮች ግን ሰዎች ልምድ ያደርገዋቸው ሱስ ሆነው ማነው ሰዎችን በሱስ የሚወዘውዙ ንብረታቸውንም አካላቸውንም ማነው የሚጎዱ ነገሮች በጣም በርካታዎች ናቸው። እነዚህ ነገሮች ሁሉም ክልክል ናቸው። ሲጃራም አይፈቀድም። በሱም መስራቱም ሆነ መጠቀሙም ሆነ መጠቀሙ ያልተፈቀደን ነገር መሸጡ መግዛቱም ማነው አይፈቀድም። እና ጎጂ የሆኑ ነገሮች በአጠቃላይ ክልክል ናቸው፣ ሀራም ነው። አንድ ሰው መራቅ ነው ያለበት፣ በዚህ መነገድ የለበትም፣ ለራሱም መጠቀም የለበትም። ሲጃራ ማነው በማጨስ ጉዳት እንጂ አንድ ጥቅም ማነው የሚያመጣ ነገር የለውም። አንጀቱን ማነው አቃጥሎ ሳምባውን ማነው ተኩሶ መሞት ነው የሚያመጣው፣ ሌላ ምንም ጥቅም የለውም። ገንዘብንም ማነው ማቃጠል ነው። እዚህ ላይ አንድ ዳዒ የሆኑ ሰው ይባላል የሆነ ገንዘብ ነገር ሰበሰቡና ሲጃራ ማነው እንትኑ ለኩሶ እሳት ውስጥ ማነው አቃጠሉት ለማሳየት። ሰውየው ማነው ሲጃራ ያጨሳል እየገዛ እንዴት ገንዘብ ታቃጥላለህ ብሩን ታቃጥላለህ እንዲህ ብሎ አላቸው ይባላል። አንተ በቀን ማነው ስንት ብር እያቃጠልክ ነው ያለው ብለው አሉት ይባላል። ይህ እንግዲህ እንደ ምሳሌ ነው ያቀረቡት። ያው ገንዘቡን ብር ማቃጠል እንዲህ ማለት ነው። አንድ ሰው በቀን ማነው እንግዲህ ብዙ እንደ አጣጣጡ ሊላይ ይችላል። እንደ ማንም አንድም ገንዘብ ቢሆን ተብዚር አንዲትም ሳንቲም ብትሆን አላህ በማይወድበት ቦታ ላይ ማነው መዋል ሐራም ነው። ዩዓዱ ተብዚረን ኢስራፈን ማባከን ተብሎ ነው የሚጠራው። ማባከን ሲባል ተብዚር የሚባለው ነገር በብዙ ገንዘብ አድርገን ማነው እናስባለን። ትንሽም ብትሆን
አላህ አልፈቀደበት ቦታ ላይ ማን ነው ገንዘብን ማዋል ተብዚር ነው የሚባለው እንደ ሙበዚሪን ካኑ ኢኽዋኑ ሸያጢን የሚያባክኑ ገንዘባቸውን ያላግባብ የሚጠቀሙ ሰው ደግሞ የሸይጣን ወንድሞች ናቸው ብሎ አላህ በቁርአን ላይ አስቀምጦልናል። ስለዚህ ጎጆ ሆኖ ነገሮችን መጠቀም ሲጃራ ከሚጎዱ አካልን ከሚጎዱ ገንዘብንም ከሚጎዱ ነገሮች ስለሆነ ክልክል ነው የሚለውን ማስቀምጠው አላሁ አለም። ሌላ ሁለተኛ ጥያቄዋ እንድት ጓደኛዬ ነበረች በተለያዩ ማን ምክንያቶች ትጣላኛለች፣ ታኮርፋለች፣ ትርቀኛለች እና ምን ማድረግ አለብኝ የሚል አይነት ነው ያቀረበችው። እንግዲህ መቼም ጓደኛ ከጓደኛው ጋር ሆኖ አንዳንድ ጊዜ ማን መከፋፋት፣ መጣላት ወይንም ማን መኮራረፍ ሊያጋጥም ይችላል። እንደዚህ ያሉ ነገሮችን ማን በመቻቻል ይቅርታ መባባል፣ አፉ መባባል፣ አጥፊ የሆነው አካል ማን ይቅርታ በመጠየቅ የሚጠየቀው አካል ደግሞ ማን ነው አይ ይቅርታ ተጠየቀኝ ይቅርብ ይያለሁ አፉ ይያለሁ በመባባል በመቻቻል ካልሆነ በስተቀር ሁልጊዜ ማን ነው ቀጥ ብሎ ማን ነው መኖር አይመችም። ነፍስ ያለ ሸይጣን አለ ብዙ የሚወሰውስ ነገር በሰዎች በተዋደዱ ሰዎች መካከል የሚገቡ እንቅፋት ነገሮች አሉ። እነዛን እንቅፋቶች ለማስወገድ ጥረት መደረግ ነው ያለበት። ችግሩ እንዳይፈጠር ጥረት ይደረጋል። ተተፈጠረ ደግሞ ጠብ ከተገኘ ተኳርፎ መቆየት የለበትም። ከሶስት ቀን በላይ ኩርፊያ ክልክል ነው። ግላዊ በሆነ ማን ነው ጉዳይ ተነሳስቶ ማን ነው መኳረፍ ለወንድም ይሁን ለሴት ከሶስት ቀን በላይ ሐራም ነው። ያንን የማያውቅ የሆነን አካል ማስተማር ይጠበቅብናል። አውቆጠፍም ከሆነ ተው ብሎ ማን ነው ሀግ ሊባልና ሊመከር ሊገሰጥ ተገቢ ነገር ነው እና ጓደኛሽ በተለያየ ሰዓት እየተቆጣች የምታኮርፍ ከሆነ ምከሪያት፣ አስመክሪያት። ሌላ የሚደረግ ነገር የለም። የሰው ልጅ ጓደኛውን ቀርቶ ሌላውንም ሩቅ የሆነንም ሰው ወደ እስላም እንዲመጣ ጥሩ ጸባይ እንዲኖረው ጥረት ማድረግ ይጠበቅብናል። ስለዚህ ጓደኛሽ ቀጥተኛ ጥሩ እንድትሆን የምትቆጣበት ነገር ካንቺ በኩል የምታስቆጫት ነገር ማን ነው ካለ ያንን ደግሞ ይቅርታ መጠየቅ፣ አጥፍቻለሁ አውፍ በኝ። ይሄ ትልቅ ነገር ነው። ወማ ተዋዱ አሐዱ ሊላሂ ኢላ ረፈዐሁ ነቢያችን እንደተናገሩት አንድ ሰው ለአላህ ብሎ ማን ነው አንድ ነገር ሲተው ደረጃውን ከፍ ነው አላህ የሚያደርግለት። እና ይቅርታ መጠየቅ ራስን ዝቅ እንደማድረግ ተደርጎ ማን ነው መታየት የለበትም። የማያውቁ ሰዎች እንደዛ ማን ነው የሚገምቱ ሰዎች አሉ። አይ እንዴት ይቅርታ ጠይቀዋለሁ እሱን ጠየቅኩት እኮ ብለዋል በጣም ማን ነው ይንቀኛል የሚል አባባል አለ። ያ ተገቢ አይደለም። ጥፋቱን ማን ነው ካወቀ ከሱ በኩል ከሷ በኩል መሆኗን ያወቀች ሴት ወይንም ወንድ አጥፍቻለሁ ወንድሜ ይቅርታ በለኝ እህቴ ማን ነው ይቅርታ በይ ብሎ ማን ነው መጠየቅ ይሄ ክብርና ትልቅነት እንጂ ውርደት አይደለም። ራስን ዝቅ ማድረግ መስሎ መታየት የለብንም። አንድ ሰው ደግሞ እንቢተኛ ሆኖ ኩርፊያውን ከቀጠለ ሰውየው ከራሱ በኩል ያለውን ነው መጠበቅ ያለበት። ለራሱ አሰላሙ አለይኩም ማለት ነው። ተዛስ ዛሬ የነበረው ማነው ግንኙነት እንግዲህ ላይስተካከሉ ይችላሉ። ግን ሁለት ታኮረፈኝ እኔ ምላኩርፈው መባል የለበትም ወንድም ይሁን ሴት የሚለውን ነው የማስቀምጠው። አላሁ አለም። ሌላ ወንድም ከማል ያቀረበው ጥያቄ አንዲት ሴት ለማግባት ትፈልግ ነበረ። አባቷን ማን ነው ወይንም ወልዩዋን ለማግኘት አልተቻለም። በእናቷ በኩል የሆኑ ዘመዶች አሉ፣ እሳቸው ሊድሯት ይችላሉ የሚል ጥያቄ ነው ያቀረበው። እንግዲህ ወልይ ሲባል እንደ ልጅምሁር ብዙዎቹ ማን ነው ዑለሞች እንደሚያስቀምጡት ወልይ የሚባለው ከአባት በኩል ያለ ዘመድ ነው። ከአባት በኩል ያለ ዘመድ ወንድም፣ ልጅም እንደዛው ሊድር ይችላል። ካለ አጎት፣ የአጎት ልጅ እንደዚህ እያለ ማ ነው በጣም ብዙ ሰዎች ነው። አባት ብቻ አይደለም። አባት ካለ እሱ ነው ቀዳሚው። አባት ከሌለ ግን አያት፣ እንደገና ማ ነው ወንድም፣ አጎት፣ የአጎት ልጅ እንደዛ እየተባለ ሁሉም ጉዳዩ የሚመለከተውን አካል አፈላልጎ ጠይቆ ፍቃድ መቀበል በራሳቸው እንዲድሩ ወይንም ወኪል እንዲያደርጉ መደረግ ነው ያለበት። ያ ካልሆነ በአካባቢ ያለ ህጋዊ የሆነ ቃዲ በሱ አማካይነት ነው መፈጸም ያለበት እንጂ በእናት በኩል ያሉ ዘመዶች እንደ ወልዩ ሆነው መዳር የለባቸውም የሚለው ነው የማስቀምጠው። አላሁ አለም። ሌላ እህታችን ሩቀያ ያቀረበችው ጥያቄ ጓደኛ ጠይቅልኝ ብላ ነው አለችው። አንድ ሴት በሁለት ወሯ ብታስወርድ ያ ያስወረደችው ነገ በአኼራ
ሸፋዓ ይሆናታል ወይ የሚል ጥያቄ ነው። እንግዲህ በሁለት ወር ቀብለ ነፍኺ ሩህ ሊነፍኺ ሩህ ማኑ ልጅ ሊባል ዘንዳ ሩህ ሲነፋበት ነው። ሩህ ደግሞ የሚነፋው 3/40 ሲያልፎ ነው። 4 ወር ማለት ነው። 4 ወር ማነው ከመድረሱ በስተፊት የሞተው እንደ ልጅ ማነው ተቆጥሮ ሸፋ ይሆናል አይባልም። ግን ሙሲባ ነው በደረሰባት ማነው ችግር በሶብር በማድረጓ ከአላህ በኩል አጅር ካገኛለች፣ ግን እንደ ልጅ ተደርጎ ማነው አይቆጠርም። ገና ወደ ልጅነት ደረጃ ስላልደረሰ በዚህ መልኩ ሸፋ ይሆናታል ተብሎ የሚባል ነገር አይደለም። ግን በመሶበሯ በደረሰባት ማነው ጉዳት ትግስት በማድረጓ ታላህ በኩል አጅር ታገኛለች የሚለውን ነው ማስቀምጠው። ሌላ ሁለተኛው ጥያቄው የነበረው ሰውየው ማነው ለሚስቱ ተመችቶች ከሆነ ያው ትዳራችንን እንቀጥላለን፣ አትመቸኝም የምትይ ከሆንሽ ፍቺ ነሽ ብሎ አላት። እሷ ደግሞ እኔ አልተመቸኝም ብላ አለች የሚል ጥያቄን ያቀረበችው። ይህ እንግዲህ ማነው ፍቺ ነሽ የሚለው ቃል ማነው ተተባለ ያው ፍቹ ማነው እንደሚወድቅ ነው። ምርጫ ነው የሰጣት። ተመችቶኛል ባልሽ የምትቀመጭ ከሆንሽ ያው ትዳራችን እንዲያለ ነው፣ አለዛ ተመቸኝ የምትይ ከሆንሽ ያው ፍቺ ነሽ ካላት፣ አይ እኔስ ፍቺን እመርጣለሁ ብላ እንደቆጠረች ነው እና የሚታየው። ስለዚህ ትፈታለች። ግን አንድ ፍች ሆኖ ነው የሚወርቀው። ከዛ በኋላ ያልጨረሱ ከሆነ የመማለሱ ተተስማሙ እንደገና ማነው አብሮ የመኖሩ የመቀጠል ማነው እድል አላቸው። ሶስተኛ ፍቺ የመጨረሻ እስካልሆነ ድረስ የመጀመሪያ ወይም ሁለተኛ ከሆነ ማለት ነው። እና ይሄ ግልጽ ነው። ፈትቼሻለሁ የሚለው ቃል ማነው ከተናገረ አሻሚ እንኳ አይደለም፣ ግልጽ ነው። ኪናያ ከሚባለው ካይሆን ግልጽ በሆነ ሶሪሕ ጦላቅ ከሚባለው ውስጥ ነው የሚቆጠረው። ና ስለዚህ ይሄ ፍች ይወርቃል ነው። ግን ባሎች የዚህ አይነት አባባል ማነው ለሴቶች ማነው ምርጫ መሰጠት የለበትም። በተለይ ማነው ቆጣ በሚሉበት ሰዓት እንደዚህ የምትፈልግ ከሆንሽ ማነው እንደዚህ አድርጌሻለሁ ፈትቼሻለሁ የሚል ምርጫ መሰጠት የለበትም። መቻቻል ነው እንጂ ያለበት። የመጨረሻ ደረጃ ማነው ትደርስ ሌላ ሰበብ መፈለግ የለበትም። በቃ እኔና አንቺ አተዋዋንም ከዛሬ ጀምሮ ማነው ፈትቼሻለሁ ብሎ ማለት ነው የሚጠበቅበት እንጂ ዝም ብሎ እሷ ከፋ ብሎት በምትናገርበት ጊዜ ካተመቸሽ ማነው እንዴት ፈትቼሻለሁ ምናምን መባል የለበትም የሚለውን ነው የማስቀምጠው እንደ ምክር። በትዳር ላይ ያላችሁ ወንድሞች እህቶች፣ ትዳር ቀላል ነገር አይደለም። በጣም አርጎ ማነው ሊጠበቅ ይገባዋል። ብዙ ነገሮችን ጥቅም የሚያስገኝ መለያት ደግሞ በሚመጣበት ሰዓት ብዙ ጉዳት ማነው ስለሚያስከትል ጥንቃቄ ሊደረግ ይገባዋል እላለሁ። ዛሬውን ሰዓታችን እዚህ ላይ ጨረሰን ያለ ነው። ጃአለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ ቀውለ ፈየተቢዑነ አሕሰነህ ረበና ተቀበል ሚና ኢነከ አንተ ሰሚዑ ልዓሊም ወቱብ ዓለይና ኢነከ አንተ ተዋቡ ረሒም ረበና አቲና ፊ ዱንያ ሐሰነ ወፊ ልአኺረት ሐሰነ ወቂና ዓዛበ ናር አላሁመ ኢና ነስአሉከ ልጀነተ ወማ ቀረበ ኢለይሃ ሚን ቀውሊ ወዓመል ወነዑዙ ቢከ ሚነ ናሪ ወማ ቀረበ ኢለይሃ ሚን ቀውሊ ወዓመል አላሁመ ሽፊ መርዳና ወዓፊ ሙብተላና ወርሐም መውታና اللهم انصر المستضعفين في مشارق الارض ومغاربها اللهم انصر المستضعفين اللهم انصر المستضعفين اللهم كن لهم حافظا وناصرا برحمتك يا ارحم الراحمين صلى الله على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته